በዚህ ቁጥር 3 ቪዲዮ ስር የውሃ እና የብስ እንስሳቶችን ወይም ደግሞ አምፊቢያኖችን እና ሌላው ደግሞ ተራማጅ እና ተሳቢ የሆኑ እንስሳቶችን እናያለን ማለት ነው። የውሃና የብስ እንስሳቶች ስርስ በዚህ ርዕስ ስር እንዴት አጠቃላይ ባህሪያቸው ምንድን ነው፣ እንዴት ይራባሉ የሚለው እናያለን ማለት ነው። የውሃና የብስ እንስሳት የሚባሉ ከፊል ህይወታቸውን በውሃ ውስጥ ከፊሉን ህይወታቸውን ደግሞ በሚያሳልፉ ላይ ማለት ነው፣ በየብስ ላይ የሚያሳልፉ ወይም በመሬት ወይም በየብስ ላይ የሚያሳልፉ እንስሳቶች ናቸው ማለት ነው። እነዚህ እንስሳቶች የጀርባ አጥንት ካላቸው እንስሳት ይመደባሉ ማለት ነው። ባለፈው ክፍል እንደተመለከትነው በጀርባ አጥንት ያላቸው እንስሳቶች የራሱ መገለጫ ያላቸው ባህሪያት ማለት ጠንካራ አካል አላቸው፣ እንዲሁም ደግሞ ወጥ የሆነ አካል አላቸው ማለት ነው። እነዚህ እንስሳቶች በውሃ ውስጥ የሚቆዩበት የእጭ የእድገት ደረጃን አጠናቀው የጉልምስና እድገት ደረጃ እንደደረሱ ባለው ጊዜ ነው ማለት ነው። ወይም ደግሞ እስኪደርሱ ባለው ደረጃ ከእጭ እስከ ጉልምስና ባለው ህይወታቸው ውስጥ በምን ውስጥ ይኖራሉ? በውሃ ውስጥ ይኖራሉ ማለት ነው። በውሃ ውስጥ በሚቆዩበት ጊዜ ለመተንፈሻ የሚረዳቸው አካል ስንጥብ ወይም ጊልስ ይባላል። በጉልምስና እድገት ደረጃ ሲደርሱ ከውሃ ውስጥ ወጥተው ወዴት ይሄዳሉ ማለት ነው? ወደ የብስ ወይም ደግሞ በመሬት ይወጣሉ ማለት ነው። መሬት ላይ ሲቀመጡ ደግሞ የሚተነፈሱበት አካል ከጥቂት ወይም ደግሞ ጥቂት ሆኖ ከረጢት መሰል ሳንባቸውን በመጠቀም ይተነፍሳሉ ማለት ነው። ተመልሰው ወደ ውሃ ሲገቡ ደግሞ እርጥብ አዘል የሆነ ለስላሳ ቆዳቸውን በመጠቀም ይተነፍሳሉ። እኒህ ከነዚህ የውሃና የብስ እንስሳት ወይም ደግሞ ከአምፊቢያንስ መካከል እንጥራ ወይ ለምሳሌ ብንጠራ አንደኛው እንቁራሪት ነው ማለት ነው። የእንቁራሪትን ውጫዊ አካላቸውን ስንመለከት እንቁራሪቶች በምስሉ እንደምትመለከቱት አፍንጫ አላቸው። ይሄ ሌላ ደግሞ አይን አላቸው ማለት ነው። አይኑ ይሄኛው ማለት ነው። ሌላኛው ደግሞ አፉ እዚህ ጋር እንደምንመለከተው ይሄ አፋቸው ነው። ሌላኛው ደግሞ የፊትና የኋላ እግር አላቸው ማለት ነው። የኋላ እግሩ ይሄ ሲሆን ይሄኛው ክፍል ማለት ነው። ሌላኛው ደግሞ የፊት እግራቸው ይህን ይመስላል። በምስሉ እንደምትመለከቱት እንቁራሪት የእግሮቻቸው ሁለቱ የፊትና የኋላ እግራቸው በጣም ይለያያሉ። የፊት እግራቸው አጭር ነው። ሁለተኛው ደግሞ እግራቸው የኋላ እግራቸው የረዘመ ነው ማለት ነው። ይሄ የውሃና የብስ እንስሳት ተብለው የሚታወቁት እንቁራሪት፣ ጉርጥ፣ ኒውተስ እና ሳላመንደር የሚባሉ እንስሳት ናቸው ማለት ነው። እንግዲህ የእንቁራሪት አካል እንደተመለከት ናቸው። አፍ አላቸው፣ አፍንጫ አላቸው፣ አይን አለ፣ የፊትና የኋላ ጥንድ እግሮች አሎቻቸው ማለት ነው። የፊት ጥንድ እግሮቻቸው አጫጭር ሲሆኑ የኋላ ጥንድ እግሮቻቸው ደግሞ ረዣዥሞች ናቸው። ይህም የራሱ ጠቀሜታ አላቸው። ለምሳሌ ረዣዥም እግሮቻቸው ለመኮብኮብ እና ለመዝለል ሲረዷቸው፣ አጫጭር እግሮቻቸው ደግሞ በሚዘሉበት እና ማንኮብኮብ በሚፈጽሙበት ጊዜ ሰውነታቸው ላይ ጉዳት እንዳይደርስ ያገለግላቸዋል ማለት ነው። የውሃና የብስ እንስሳቶችን አረባብ ብንመለከት ለምሳሌ እንቁራሪት እና ሌሎችም የውሃና የብስ እንስሳቶች አረባባቸውን ብናይ ለምሳሌም የእንቁራሪት አረባብ ስርዓት ውስጥ የአብዛኞቹ እንቁራሪቶች ዝርያዎች ጽንሰት ወይም ፈርትላይዜሽን ውጫዊ ነው ማለት ነው። ወንዱ እንቁራሪት ሴቷ እንቁራሪት ጀርባ ላይ በመውጣት ሲያቅፋት ሴቷ እንቁራሪት ምን ታደርጋለች? እንቁራሪቶቿን ትጥላለች ማለት ነው። ከዛ በኋላ ወንዱ ምን ያደርጋል? የዘር ፍሬውም ወይም ደግሞ ስፐርሙን በእንቁላሎቹ ላይ በመርጨት ጽንሰት ይፈጥራሉ ማለት ነው። እዛ እያንዳንዳቸው እንቁራሪቶች በዚህ መልክ ይራባሉ ወይም ደግሞ ያረባብ ሂደታቸው ይህን ነው ማለት ነው። ነገር ግን የእንቁላል መጠናቸው ከአንዱ እንቁራሪት አይነት ከሌላኛው ሊለያይ ይችላል ማለት ነው። አንዳንድ እንቁራሪቶች ከ2500 እንቁላሊቶችን እስከ 2500 እንቁላሎችን ሲጥሉ፣ ሌሎች ደግሞ እስከ 20000 እንቁላሎችን በመጣል ይራባሉ ማለት ነው። በዚህ ምስሉ ላይ እንደምትመለከቱት ይሄ ከላይ ያለው ወንዱ እንቁራሪት ሴቷ እንቁራሪትን ሲያቅፋት ምንድን ነው የምታደርገው? ሴቷ እንቁራሪት እንቁላሎችን ትጥላለች ማለት ነው። ልክ እንቁላሎችን ስትጥል ወንዱ
ምን ያደርጋል? የዘር ፍሬውን ይለቅና እንቁራሪቶቹ ይራባሉ ማለት ነው። በዚህን ጊዜ ጽንስ ይፈጠራል ማለት ነው። ጽንሰት የፈጠሩ እንቁላሎች ለውጠ ቅርጽ ይኖራቸዋል ማለት ነው። በመፈጸም ወደ እጭ ደረጃ ያድጋሉ። ከዚያም ወደ ምን ይሆናል ማለት ጽንስ ማለት ነው። ይህም ኤምብሪዮ ይባላል በእንግሊዝኛ አጠራሩ። ከዛ ምን ያደርገዋል? ይሄ ኤምብሪዮ አፍ ያወጣል ማለት ነው። በውስጣዊ ስንጥባቸው በዚህን ጊዜ ምንድነው? በውስጣዊ ስንጥባቸው መተንፈስ ይጀምራሉ። በረጅም ደረታቸው በመጠቀም ምን ያደርጋሉ? ይባኛሉ ማለት ነው ውሃ ውስጥ። እንቁራሪቶች ከእጭ ወይም ደግሞ ታድፖል ወደ እንቁራሪት ደረጃ ሲያድጉ ደረታቸውን ይጠፋል ማለት ነው። ከዛ መዋኘት ያቆማሉ። እግሮችና ትንሽ ሳምባ በመፍጠር ወደ ምንቀ ወደ ውሃ ዳር በመውጣት አየር በመውሰድ ይተነፍሳሉ ማለት ነው። እዚህ እንቁራሪቶች ማለት ነው። ሌላኛው የምንመለከታቸው ደግሞ ምንድነው ማለት ነው? የተሳቢና ተራማጅ እንስሳትን ብንመለከት ከነዚህ ተሳቢና ተራማጅ እንስሳቶች ውስጥ እነ እንሸላሊት፣ እባቦች አሉ ማለት ነው። እነዚህ እንስሳቶች የጀርባ አጥንት ካላቸው ወይም ደግሞ ደንደስ እና ደረቅ የሆነ ብልጭልጭ ቅርፊት ያላቸው በየብስና በውሃ አካላት የሚኖሩ እንስሳቶች ናቸው ማለት ነው። በተጨማሪም ተለዋዋጭ የሰውነት ሙቀትና መተንፈሻ ሳንባ አላቸው እነዚህ የተሳቢና ተራማጅ እንስሳቶች ማለት ነው። ይሄ የነሱ ባህሪያት ነው ማለት። ከነዛ ውስጥ ሽላሊት አለ፣ እባብ አለ፣ አዞ። እነዚህ ተሳቢና ተራማጅ እንስሳት ናቸው። ተሳቢና ተራማጅ እንስሳት ጽንሰት በውስጥም ወይም ደግሞ በውጭ መንገድ ያካሄዳሉ ማለት ነው። ከዚህ ውስጥ ወይም ተራማጅ እና ተሳቢ እንስሳት ውስጥ አንድን እንስሳ ወይም ደግሞ ለምሳሌ የእንሽላሊትን ውጫዊ አካሏን ብንመለከት እዚህ ጋ አፍ አላት። ይህ እንደምትመለከቱት አፏ ነው። ሌላ ደግሞ ውጫዊ አካል አይን አላት። ይህ አይኗ ነው። ሌላ ልክ እንደ እንቁራሪት ሁሉ የኋላ እግርና የፊት እግር አላት። እዚህ ጋ የምታዩት ይህ ፊት እግሯ ነው ማለት ነው። ሌላ ደግሞ በኋላ እግርና በፊት እግሯ መካከል ምን አለ? ሆድ አለ ማለት ነው። ይሄ የእንሽላሊቷ ሆድ ነው። የኋለኛ እግሯ ደግሞ ይሄ ነው ማለት ነው። ሌላ በዚህ ውጭ አካል ሌላ ደግሞ ጭራማ አላት ማለት ነው። እንደምትመለከቱት ልክ እንደ እንቁራሪት ሁሉ እንሽላሊት የኋላና የፊት እግሮቿ አጭርና ረዥም ናቸው ማለት ነው። ሌላ ተሳቢና ተራማጅ እንስሳት ከሚባሉት ውስጥ አንደኛው እባብ ነው። እባብ እንደምትመለከቱት ራስ አለው። ይሄ ራሱ ነው። በዚህ ራስ ስር ምን አለው? አፍ አለው፣ አይን አለው። ይሄ ደግሞ ረዥም ገላው ላይ የምታዩት ሆድ ነው ማለት ነው። ይችኛው ፓርት ደግሞ የእባቡ ጭራ ናት ማለት ነው። የእንሸላሊቶች ውጫዊ ገጽ ምንድን ናቸው ብለናል? አፍ፣ አይን፣ ራስ፣ እግርና ጭራ የያዘ ሲሆን በአንጻሩ እባቦች ውጫዊ ገጽ ደግሞ ረጅም ጡንቻማ ሰውነት ይሄ ረጅም የሆነ ጡንቻማ ሰውነት እና ሌላ አፍ፣ አይን፣ አፍንጫ አለው ማለት ነው የያዘ ቢሆንም የሚራመድበት እግር ግን የላቸው። እንደምትመለከቱት ስዕል ላይ እንደምትመለከቱት እባቦች እግር የላቸውም። ነገር ግን በጡንቻቸው የተገነባውን ሰውነታቸውን በመሰብሰብ እና በመዘርጋት እባቦች ወደፊት ይንቀሳቀሳሉ ማለት ነው። ሲንቀሳቀሱ ምንድን ነው? ጡንቻቸውን በመሰብሰብ እና በመዘርጋት ይንቀሳቀሳሉ፣ ወይ ወደፊት ወይ ይጓዛሉ ማለት ነው። እባቦች እግር የሌላቸው እና በመሬት ላይ የሚሳቡ በመሆናቸው በቀላሉ በምንድን ነው? በቀዳዳ ውስጥ የማለፍ ችሎታ አላቸው ማለት ነው። የተሳቢና ተራማጅ እንስሳት አረባብን ስንመለከት ተሳቢና ተራማጅ እንስሳት ቅድም እንዳልነው ውጫዊ የመራቢያ አካል ስላላቸው ሴቷ ወንዷ ሴቷና ወንዱ የሩካቤ ወይም ደግሞ ግብረ ስጋ ግንኙነት በመፍጠር በሴቷ አካል ውስጥ የሴቷና የወንዱ ዘር ፍሬ በማገናኘት ውስጣዊ ጽንሰት ይፈጥራሉ ማለት ነው። በዚህ መሰረት በመፍጠር
ጽንሰት በውስጣዊ ጽንሰት በመፍጠር ይራባሉ። አንዳንድ ተሳቢና ተራማጅ እንስሳት ደግሞ ውስጣዊ ጽንሰት አካሄደው እንቁላላቸውን የት ይወርዳሉ? አፈር ወይም ደግሞ አሸዋ ላይ ውስጥ በመጣል እና በመፈልፈል ሊራቡ ሲራቡ፣ ሌሎች ደግሞ ውስጣዊ ጽንሰት አካሄደው መሰላቸውን በመውለድ ይራባሉ ማለት ነው። እንግዲህ ሁለት የአረባብ ዘዴዎችን አይተናል። ሌሎቹ ግማሾቹ ሆዳቸው ውስጥ ወይም ደግሞ ውስጣዊ ሲራቡ፣ ሌሎች ደግሞ እንቁላል ወይም ደግሞ ውጫዊ ሆነው ይራባሉ ማለት ነው። እነዚህ የራሳቸው ጥቅምና ጉዳት አላቸው። ለምሳሌ ጽንስ መሰልን በመውለድ ወይም ደግሞ በጽንስ መሰልን በመውለድ ያለው ጠቀሜታና ጉዳቱን ብናይ፣ ጠቀሜታው የጽንስ ብክነት አይታይም። ሌላኛው ጠቀሜታ ደግሞ የሚወለደው አካል ተገቢውን እናታዊ እንክብካቤ ያገኛል ማለት ነው። የዚህ ጉዳት ደግሞ ሴቷ በምጥ ወቅት ትቸገራለች፣ ብዙ ደም መፍሰስ ይከሰታል ማለት ነው። ሌላኛው ጉዳት ደግሞ ጽንስን ለረዥም ጊዜ በአካል ውስጥ የመሸከም ጫና ይፈጥራል። ይሄ ጽንስም ሆድ ውስጥ አስቀምጦ የመውለድ ጠቀሜታና ጉዳት ነው ማለት ነው። ሌላኛው ደግሞ እንቁላል በመፈልፈል መራባት ያለው ጥቅምና ጉዳትን ብንመለከት፣ ጠቀሜታው የምጥ ችግር አያጋጥምም። ልክ መሰልን ውስጥ ወይም ደግሞ ውስጣዊ በሩካቤ ወይም ደግሞ ውስጣዊ ግንኙነትን በማድረግ የሚፈጠረው ልጅ ላይ ያለው ጉዳቱ ምንድን ነው? ሴቷ ያንን ምጥ ወይም ያን ጽንስ ለረዥም ጊዜ አስቀምጣ ስትወልደው ምጥ ይከሰታል ማለት ነው። ይሄኛው እዛኛው ላይ ጉዳት ነው። እዚኛው ላይ ግን ምጥ ስለሌለው ችግር ይሄን የምጥ ችግር አያጋጥማትም ማለት ነው። ሌላኛው ደግሞ የደም መፍሰስ ችግር አይከሰትም ማለት ነው። ጉዳቱን ስንመለከት ደግሞ በእንቁላል ላይ አደጋ ስለሚፈጠር መራባት ይቀንሳል ማለት ነው። ለምሳሌ ዶሮን ብንመለከት ዶሮ እንቁላል ጥላ እንቁላሏ ቢሰበርባት ጫጩት ላይ ፈለፈል ይችላል ማለት ነው። ልክ እንደዚህ ይሄ ጉዳት አለው ማለት ነው። ሌላኛው ደግሞ የተፈለፈሉ እንትኖቹ ወይም ልጆቹ ወይም ደግሞ ጫጭቶቹ በቂ እናታዊ እንክብካቤ አያገኝም ማለት ነው። ይሄ ጉዳቱ ነው ማለት ነው። ይሄ ሶስተኛው ቪዲዮችን በዚህ ያልቃል። አመሰግናለሁ። እኔን ለማግኘት የምትፈልጉ ኢሜይል አድራሻዬ ባዩ ዶት ሽመልስ አት ሀረማያ .edu.et አንደኛው የኢሜይል አድራሽን፣ ሌላኛው ደግሞ ባዬ ዶት ሽመልስ ጂ አት ጂሜይል ዶት ኮም በሚለው ማለት ነው። ስልክ ደግሞ 0921750954 በሚለው ማግኘት ትችላላችሁ ማለት ነው።